ምናልባት ምንን ጨምሮ ያኔ ሙዚቃው በተለቀቀ ጊዜ አይኔን ለማንቀሳቀስ ማላደርገው ጥራት ነበር በጣም ነበር መላት ታይ ወደ ሙዚቃው ተመለሽ ይላት ነበርና እና እኔ ጻህይን ለራሴ ለኔ አጻፍሽልኝ የጻህይን ጽፋ አስተው Bye.
هايمين سناسل بزور تشاتشن ምናልባት ምንን ጨምሮ ያኔ ሙዚቃው በተለቀቀ ጊዜ አይኔ ለማንቀሳቀስ ማላደርገው ጥራት ነበር በጣም ሃይሚን ከሚገልጻት ነገሮች ውስጥ አንዱ በቃ አይኔ ማሽከርከር ነው እስካሁን አልተሳካልኝ እንዴት ነው እሱ ነገር ስሜት ነው ከሙዚቃ ጋር ይሁን ሁሉም ሰው የራሱ እንትን አለው ምስትገርጪ በዳንስ ወንቅስቃሴ በተለያየ ያለ እኔ ደግሞ በቃ ስመሰጥ እሱ ነው የሞተው እንደዛ ነው ሙዚቃውን ስትጀምሪ ነው ከዛ በፊትም እንደዛ አይነት አጋጣሚ ነበር አላውቅም እኔ ሰው ነግሮኝ ነው ማላውቅም ብቻለው እንትናልልም አውቄ አይደለም አርጋው ጫፍኖ መስፈን አለ እንደዛ እንደዛ አንዱ ነው እኔ እንቺ ለየት ያለ ነበር በዛ ሰዓት እንግዲህ አሁን ያላንቀሳቀሰ ሰው አለ በያላስብ አንዳንቺ ለመሆንና በጣም ደስ የሚል ለየት ያለ ነበር የመጣሽበት ጊዜ ሙዚቃሽን ጨምሮ ጊዜው ማሪፍ ነበር ለሙዚቃ በጣም በጣም ተለያዩ አብረን ወተናል ቆንጆ ጊዜ ነበር አውነት ነው የ90ዎቹ ተብሎ አውቻችን ተውስታው ስኪኖር ድረስ በጣም ምርጥ ምርጥ ሙዚቃዎች ነበሩ ጊዜ ነበር ከ90ዎቹ ሃይሚ ማንን ታደንቃለች 90ዎቹ እንዳለ ግሩፑን አደንቃለሁ እንደዛ አይቻለም ይባል በጥረትም እንደዛ አይቻለም ይባል አንድ ሰው በጣም ለየት ያለ ላንች ከ90ዎቹም ላዳላ እስከዳይ ዛሬ እኔ ጌቱን በአዘፋፈን ስታይሉና ዜማ እንትን ላይ በጣም አደንቀዋለሁ ማለት በተፈጥሮ ያለው ነገር ይገርመኛል እንዲህ ሰው አንብቦ መግለጽ ይችላል እንደዛ ጌቱን ላድነቀኝ በጣም አሪፍ በነገራችን ላይ ኦማሂሬ ምን ስራ ነው አው ግጥምና ዜማ ኦማሂሬ ላባብል ይሄን ልብ የሚለው ዛልበም ላይ የሱ ነው ተመልካቾቻችን በተወዳጁ አድምጻዊ ሃይማኖት ግርማ ቤት ውስጥ እንግዲህ ደስ የሚል የበዓል ድባብን ተላብሰን ወደ እናንተ እየደረስን እንገኛለን ቤተሰመድ ሙልት እንዳለ ነው በዓል እንግዲህ እንደዚህ ነው የተለመደውና እናቷም ከጎን ይገኛሉ እስኪ ስለናቷ ደግሞ አንድ አንድ ነገር ወደ እናንተ ላድርስ ሰላም ሰላም እንኳን አብራ ደረሰን ላለሁ አንቱ ልበል ይሳንች በፈለክሽ ይመቸኛል ይሄ ከባድ ነው ያው ቤተሰቡ ነን ይላል አንቺ ልቀቀሽ ይመቸኛል መልካም ስምሽን አስተዋውቂኝስ ስሜ ጻይ በላቸው ይባላል ሃይሚ በልጅነቷ ምን አይነት ልጅ ነበረች ሃይሚ በልጅነቷ በጣም ፈጣን ልጅ ነች ያው ቀደም እንዳለችሽ ሙዚቃ ትወዳለች ጨዋታ ትወዳለች እኔም ደግሞ የመጀመሪያ ልጅ እንደመሆኗ መጠን በጣም ነው ማበረታታት እዚህ ትደርሳለች ብዬ ሳይሆን በቃ ፈጣንነቷ ደስ ይለኛል ሙዚቃ አቀባበሏ ደስ ይለኛል እና በኮልታፋ እንደበቷ ራሱ ሲዘፍን በቃ ደስ ስለሚለኝ ሙዚቃ ለሷ ብያጠናው ካሴት ድሮ ካሴት ያጠነጠንሽ ነው ወደ ኋላ ሪዋይንድ ያርኩ እየመለስኩ እየጻፍኩ ነበር ምሰጣት እንድታጠና እና በጣም ነው ያን ደሞ እንት ስትል ወላጆች ቀን ለካ በዛው ይጋብዟታል በቃ ደስ ይለኛል መድረክ ላይ ሳያት ገና እንዳለችው ካንደኛ ክፍል ላይ ጀመረችው ማለት ጻናት ይያለች ራሱ በቃ ይሁን እንትን አላት የሰፈር ሴት ናት ይዛት የምትሄደው ማለት ጻናት እጇን ይዛ ነው ገና አዲስ ሴት ከፈተ ማለት ጻናን ይዛ ነው የምትሄደው በቃ ታንጎራጉርላቸዋለች ተወቀውም ማተወቀው ዝም ብላ ተዘፍንላቸዋለች በቃ ያ ነገር ያደገ ሄደ እኔም ደግሞ ደስ ስለሚሰፈር ውስጥም ሁሉም ዝፈኝ ነው የሚላት አፏ በጣም ስለሚጣፍጥ እና ከዛ በቃ ያጠነጠንኩኝ ዘፈን ሰጣታለሁ ከዛ ወላጆች ቀን ስታዘጋጅ በቃ ስራ ያደረኩት በወረቀት እየጻፍኩኝ ቁጭ ብዬ ነው ማስጠናት ልክ እንደ እንትን ያንን ስትል ስታሳድገው በቃ ለዚህ በቃች ለራሷም ነው የምታጠናው አረ እና እኔ ጻህይን ለራሴ ለኔ አጻፍሽልኝ የጻህይን ስጽፍ አስተውሳለሁ ለራሷም ነው ለራሷም ታጠናለች ለራሷም ስለዚህ እሷም ፍላጎት ነበራት ሙዚቃው ማለት ነው እንዴት ነው ድምጽ ግን አልሞከርሽ አረ እኔ አልሞከርኩም እኔ ድምጽ አልሞከርም አንድም ቀን አይኔን ሞከረ አይተውዳራለች ቁንጅናና ማርያም አይተውዳራለች ቁንጅናና አረ ለማልተውዳ ዘፈኑ ዘፈኑ ሶስተኛ ቁንጅናው አንደኛ አይተውዳርኩም አይ አንደኛም ሲከበር ሙዚቃ ካለመሽ በኋላ ነበር አንቅርብ ግዜ 10 አመት ምናም እንዴት ታዲያ ቁንጅና የነበረው ነገር ግን ይልወዳደርሁን ብዬ ገብቼ ሳይሆን የተመዘገቡ ልጆች አሉ እኔ ፋብሪካ ነበር መሰራው አዳርሽት ነበር ወደ ጧት ዞሬንትን ስል የፋብሪካው አመታዊ በዓል ይከበራል እዛ ክብረ በዓል ላይ በቃ በፍላጎት ሙዚቃ ማቅረብ የምትፈልጉ ይባሉና ይመዘገባሉ እኔ ሲመዘገቡ የለም አዳር ነኝ አሁን እንዳጋጣሚ ጧት ሆኜ እንትን ስል ስንወጣ ሙዚቃ እንዲያቀርቡ የተመዘገቡ ሰዎች ስላሉ ግቡ አዳራሽ ተባልና ገባን ስንገባ የተመዘገቡ ሰዎች በሙሉ በቃ እየፈሩም ነው አላቅም ብቻ ጠፉ ቀሩ እንግዲህ ባንደ ተዘጋጅቷል ምን ብሏል ብዙ ዝግጅት ሰዎች አሉ እንግዶች ሁሉ አመታይ ባሉ ነው የሚያከብረው ፋብሪካው
لزاني متوت زنبي يدين قد جبتشين عنده يعني لو بوتا لما شفر زنبي يجبهم لنا زفان كوني سنون زين لزي عندو أنا بوتا لما شفر كو وتلا لو تلا لا سونو بيقول لا ما يبي ግጥም በጣም ይዛለሁ አሁን እንኳን በጠይቂያት ግጥም ብዙ ግጥም እንደውም ስትል እንደዛ አይደለም ማለትአለሁ እንደዚህ አንዳን መዝሙርም ይሁን ምንም ይሁን ስትል ይሄ እንደዚህ አይደለም የሚባለው እንደዚህ ነው ላታለሁ እሰማለሁ አዎ ግጥም እሰማለሁ ዘፈን እሰማለሁኝ ግጥም ይዛለሁኝ እና ያንን ነው እሷን እንደ እንትን የምትቆጥረው እንጂ ብዙ ለሙዚቃው እንግዲህ በዚህ ደረጃ እገዛ ያደረገች አዎ ዞሮ ዞሮ አምናለች አምናለች ዞሮ ዞሮ ያው እገዛ ደግሞ መና አልቀረ በጣም ወዳጅ ድምጻዊ ሆናለች ነበርና ከዚህ ደግሞ በ90ዎቹ ላይ ሃይሚን የማያውቅ ማስታውስ ሙዚቃውን ያዘፈነ ይላል የለም በጣም ነው ደስ ያለኝ በቃ በጣም ነበር የተደሰትኩት ፍራይን ሁሉ ትቼ ነበር መጥቼ እዚህ እሷ ሙዚቃው ማህሪናው ታክለብ ከፍታ አጋጣሚ እንዲሁ ላይላት ነው የመጣሁት ለአንድ ሳምንት ፍቃዱ ስጄ ነው የመጣሁት ግን 20 ምናምን ቀን ቀረሁ እዚሁ ፍራይን ትቼ አዎ ፍራይን በጣም በቃ የነበራት የሰው ፍቅር እንደ ከስተመሩ ምን በቃ ክለቡ ራሱ ንቅንቅ ብሎ ነበር እንትን የሚለው ተሳውት ስራ መስራቴን ራሱ ተሳውት በሃያ ምናምን ቀኔ ሄጄ እንዲያውም ላባሩኝ ሁሉ ብለው ነው የተመለስኩትና ያን ያክል ነበር የጽናዎቹ ዛን ሰዓት እንትና ዝናው በጣም የገነነ ነበርና በጣም ነበር ደስ ያለኝ እኔም የተደሰትኩትና እንትን ያልኩት ከዛው ድገዛ በኋላ እንግዲህ ታዋቂ ድምጻዊ ለመሆን በቃ እንደገና ደግሞ ጠፋች ያን ስጠፋስ ደግሞ ወደ ሙዚቃው ተመለሽ ከሚሉት ውስጥ አልነበርሽ አላለሁ ብያለሁ በጣም ነው ምላት አዎ በጣም ነበር ምላት ታይ ወደ ሙዚቃው ተመለሽ ይላት ነበርና በቃ ስሜቴ ሲያዘኝ ነው ትለኛለችና እስቲ ለልጆቼ ፍቅር ልስጣቸው ትንሽ እና ስሜቴ ሲያዘኝ ዘፍናለሁ ትለኛለች እንዳውም አሁን ብዙ ሰዎች ሃይሚ ምንቷን ቀይራ ነው ምናምን ምናምን ይሉኛል አረ አይደለም እንደዚህ እንደዚህ ነው ስል ሁሉ አያምኑኝም እንዴት ምን ሆና እንደዛ ተወዳጅ ሆነ እንዴት አቋረጠች ይሉኛል እኔም ደግሞ ሰው ሲለይ ደግሞ እንደዛ አላታለሁ እና ብዙ እንጨቃጨቅ ነበር አሁን በኋላ ደግሞ ሳላስበው ነው ሰርፕራይዝ ያደረገችኝ አው የሆነ ገና በዓል ላይ የሆነ ቲቪ እንትን ፕሮግራም ጠርተዋት አላሰብኩትም እዛ ላይ ሳያት ራሱ ደነገጥኩኝ ስትለኝና ደስ አለኝ በመመለሷ ሃይሚ መጀመሪያ ልጅሽ እንደሆነች ነግራሽኛልና ምን ያህል ልጆች አሉ ወደ ሙዚቃው ሲፍሳብ የለም እሷን ካየ በኋላ አው ከሷ በኋላ እንኳን የሉም ሁለቱም በጣም የቀለም ተማሪዎች ናቸው ወበዞች ናቸው ወደሷ ሙዚቃ ይመጣ አይደለም ሶስት ናቸው አው ግን ምንም አንዳቸውም ወደሷ ይመጡ የለም ሶስት ናቸው ልጆቼ እሷ ናት ሴት ብቻኛ ልጅ ሁለት ወንዶች ናቸው ኪበዚ አጋጣሚ ለሃይሚ ማለት የምትፈልጊው ነገር ካለ ልጅ በጣም ወድሻለሁኝ ያለኝ ታይነሽ መመከያይነሽ ኑሪልኝ እግዚአብሔር ይባርክ ዘመንሽ ሁሉ ይባርክልሽ አመሰግናለሁ ከሙዚቃው አትራቂ አትራቂ ያ ከሙዚቃው አትራቂ እና በጣም ወድሻለሁ የሚበላው ቀርቶ እኔ አልቀምስም ውሃ እኔ አልቀምስም ውሃ
Baby.